የአሜሪካና የአውሮፓ ሀገራቶችን እነሱን ደግሞ ለማግኘት ይሄ በጣም ወሳኝና አፕሊኬሽን ነው። የፈለጋችሁትን በቀላሉ የምታገኙበት ሰላም ውድ የሜማፕ ተከታታዮቼ እንዴት ናችሁ? ዛሬም በአዲስ ስራ መጥቻለሁ። መግቢያው ላይ እንዳያችሁት ሁሉን አንድ አደረገ በሚያስብል ሁኔታ ሚገርም ስራ ይዤላችሁ መጥቻለሁ። የዛሬው ስራ የሚሆነው ርዕሱም ሆነ የስራው ባለቤት ስም ሳታውቁ እንዴት የፈለጋችሁትን መዝሙር፣ ነሽዳ፣ ዘፈን፣ ሌሎችም ነገሮች እንዴት በቀላሉ እንደምታገኙ አሳያችኋለሁ። ወደ ቪዲዮ ከማለፋችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ። ቀጥታውን ወደ ቪዲዮ ስናልፍ ዛሬ ማሳያችሁ እንግዲህ መንገድ ላይ ይሆናል ወይም የተለያዩ ቦታዎች ወይም ቲክቶክ ላይ ሊሆን ይችላል። እዛ ላይ የምትሰሟቸውን መዝሙር፣ ነሽዳ፣ ዘፈን ወይም ሌላ ነገር እንዴት ርዕሱን ሳታውቁ እንዴት በቀላሉ እንደምታገኙ ነው ማሳያችሁ። እና ይሄ በጣም የሚገርም አፕሊኬሽን ነው። በጣም ተወዱታላችሁ። ይሄን ቪዲዮ እስከመጨረሻው ተመልከቱኝ። እና የዛሬው አፕሊኬሽን የሚሆነው ምንድነው? ሻዛም ይባላል። እንደምታዩት የኛው አፕሊኬሽን ነው። ይሄ አፕሊኬሽን ምንድነው የሚያደርገው? እናንተ ርዕሱን ሆነ የባለቤቱን ስም ማታውቁትን መዝሙር፣ ዘፈን ወይም ነሽዳ ሊሆን ይችላል በቅጽበት ፈልጎ ያመጣላችኋል። እና ይሄም እንዴት እንደሚያደርግ አሳያችኋለሁ። ምንድነው ይሄኛውን አፕሊኬሽን የሚያደርገው? እናንተ ርዕሱን ላታውቁት ትችላላችሁ። ያን ዘፈን ስልካችሁ ላይ ወይም መዝሙሮች ወይም ነሽዳ ስልካችሁ ላይ መጫን ብትፈልጉ ግዴታ ያው ስልካችሁ ላይ ለመጫን ርዕሱን ወይ የባለቤቱን ስም ማወቅ አለባችሁ፣ የተለያዩ ሳይቶች ላይ ሰርች አድርጋችሁ ለማግኘት። ነገር ግን ይሄ አፕሊኬሽን ይሄ ሁሉ አያስፈልግም። ብቻ ለኔ አሰሙኝ በሰከንዳት ውስጥ ፈልጌ አገኝላችኋለሁ ነው የሚላችሁ። በጣም የሚገርም አፕሊኬሽን ነው። እንዴት እንደምትጠቀሙ እንዴት አውርዳችሁ እንደምትጠቀሙ ስቴፑን ተራ በተራ አሳያችኋለሁ። ይሄን ቪዲዮ እስከመጨረሻ መመልከታችሁን እንዳረሱ። በመጀመሪያ ይሄን አፕሊኬሽን የምታገኙበትን ቦታ ልንገራችሁ። መጀመሪያ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ቴሌግራም ቻናሌ የሜማፕ ይባላል። የሜማፕ ብላችሁ በመግባት ቴሌግራም ላይ ታገኙታላችሁ። እዛ ላይ አስቀምጥላችኋለሁ። በመቀጠል ደግሞ እንዴት እንደምታወርዱ አሳያችኋለሁ። ፕሌይ ስቶር ላይ ተመሳሳይ እሱን ኦሪጂናሉን አፕሊኬሽን ለማግኘት ትቸገራላችሁ። በጣም ብዙ ተመሳሳይ እሱን የሚመስሉ ይሄኛውን የሚመስሉ አፕሊኬሽኖች አሉ። ነገር ግን ብራውዘር ላይ ገብታችሁ ሰርች በምታደርጉበት ሰዓት ወዲያው ኦሪጂናሉን ማግኘት ትችላላችሁ። እንዴት ሰርች እንደምታደርጉ አሳያችኋለሁ። በመጀመሪያ ስልካችሁ ላይ ያለ ብራውዘር ውስጥ ትገባላችሁ። በመቀጠል ሰርች ባራችሁ ላይ ሻዛም ኤፒኬ ብላችሁ ሰርች ታደርጋላችሁ። ሰርች ካረጋችሁ በኋላ ልክ እንደዚህ ያመጣላችኋል። ካመጣላችሁስ የመጀመሪያውን ትነካላችሁ። እንደዚህ ካመጣላችሁ በኋላ እዚህ ጋር ሌተስት ቨርዥን የምትለውን ትነካላችሁ። ከዛ ዳውንሎድ የሚለውን በመጫን ዳውንሎድ ማድረግ ትችላላችሁ። ዳውንሎድ የሚለውን ከተጫናችሁ በኋላ ልክ በዚህ መልኩ ያመጣላችኋል። በመቀጠል ኦኬ ትሉታላችሁ። ዳውንሎድ ማድረግ ይጀምራል። እንደምታዩት በዚህ መልኩ ዳውንሎድ ማድረግ ይጀምራል። ዳውንሎድ አድርጎ ከጨረሰ በኋላ ኢንስቶል ታደርጉታላችሁ። እኔ ዳውንሎድ ስላደረኩት እንዴት አፕሊኬሽኑ እንደሚሰራ አሳያችኋለሁ። እንግዲህ አፕሊኬሽኑን ካወረዳችሁት በኋላ ልክ እንደዚህ ያመጣላችኋል። ይሄን ይመስላል። ይሄን በመነኩበት ሰዓት እንደዚህ ያመጣላችኋል። እንግዲህ ይሄ አፕሊኬሽን እንዴት እንደሚሰራ አሳያችኋለሁ። እዚህ ጋር በመነኩበት ሰዓት ልክ እንደዚህ ያመጣላችኋል። እዚህ ጋር ሊስኒንግ ይላል። እንግዲህ እዚህ ጋር ነው መስማት የሚጀምረው። እናንተ በመከፍቱለት ሰዓት እዚህ ጋር መስማት ይጀምራል። ከዛ በኋላ በቅጽበት ነው ፈልጎ የሚያመጣው ማለት ነው። መዝሙርም ነሽዳም ዘፈንም ከፍቼ አሳያችኋለሁ። በሌላኛው ስልኪ እንዴት እንደሚሰራ ከፍቼ አሳያችኋለሁ። ድምጹ ግን እንዳይሰማ አድርጌዋለሁ። ኮፒራይት ስለሚጠይቀኝ ነው ድምጹን እንዳይሰማ ማደርገው። እሺ በመጀመሪያ እንዴት ሰርች እንደሚያደርግ የኦርቶዶክስ መዝሙር ከፍቼ አሳያችኋለሁ። አሁን መዝሙሩን ሰርች ለማድረግ በመጀመሪያ እዚች ጋር ያለችዋን እነካታለሁ። አንዴ ሊስኒንግ ሲል መዝሙሩን እከፍተዋለሁ ማለት ነው። እንደምታዩት እዚች ጋር ያው ነክቼዋለሁ። በመቀጠል ደግሞ መዝሙሩን እከፍተዋለሁ ማለት ነው።
እንደምታዩት እንግዲህ በቅጽበት የሰማችሁትን መዝሙር ፈልጎ አግኝቷል። እንደምታዩት ያው እዚች ጋር አምጥቶልኛል መዝሙሩን። ወደ ጎን በምታረጉበት ሰዓት ላይሬክሱ አለ እኩል ከመዝሙሩ ይሄዳል። መዝሙሩ የዘመረ በሚሄድበት ሰዓት እኩል ከመዝሙሩ ጋር ይሄዳል። በመቀጠል የዩቲዩብ ቪዲዮ ያመጣል። ሌላም ወደ ጎን በምታረጉበት ሰዓት ሌሎች የዘማሪው ሌሎችም ስራዎች ከሱ ጋር ተያያዥነት ያላቸውን ያመጣልኛል ማለት ነው። በጣም ምርጥ አፕሊኬሽን ነው። እንደምትወዱት ጥርጥር የለኝም። እናንተ ማውረድ ከፈለጋችሁ እዚች ጋር እንደምታዩት ያውና እዚህ ጋር አንዴ በምትነኩበት ሰዓት እንደምታዩት እንግዲህ ዩቲዩብ ወደ ዩቲዩብ አስገብቶኛል። እንግዲህ ወደ ዩቲዩብ ካስገባኝ በጣም ቀላል ነው። ከዛ በኋላ እናንተ የፈለጋችሁትን መዝሙር በቀላሉ አገኛችሁ ማለት ነው። ቀጥሎ ደግሞ ሌሎችም እንደሚሰሩ እናረጋግጣለን። በመቀጠል በነሽዳ እንሞክረዋለን። እንግዲህ ነሽዳውን በዚህኛው ስልኬ ከፍታለሁ። በመቀጠል እዚች ጋር ነክቼ ሊስኒንግ ይለኛል። አሁን እንግዲህ እንዳያችሁት እንግዲህ አምጥቶልኛል። ተወለደ እዚህም የነበረው ተወለደ ነው። እዚች ጋር ተወለደ የሚለው ነሽዳውን አምጥቶልኛል። ቪዲዮንም ከፈለጋችሁ እዚች ጋር ያመጣል። ከዛ አርቲስት የምትላለች ሌሎችም ተያያዥነት ያላቸውን በዚሁ መልኩ ያመጣል። እንግዲህ በጣም የሚገርም አፕሊኬሽን ነው። አሁን ደግሞ ቀጥሎ ደግሞ እስቲ የፕሮቴስታንት መዝሙር እንሞክራለን። እንደሚያመጣና እንደማያመጣ እናየዋለን። አሁን በዚህኛው ስልኬ አሁን እስቲ የፕሮቴስታንት መዝሙር ከፍታለሁ። በመቀጠል እዚህ ጋር ስነኩ ሊስኒንግ ይላል። እንግዲህ በጣም የሚገርም አፕሊኬሽን ነው። እንደምታዩት ያው እዚህ ጋም አምጥቶልኛል። እንደምታዩት ያው ወንድም ጋሽ የሚል መዝሙር ነበር። በዚህኛውም ስልኬ ወንድም ጋሽ የሚል ነበር የከፈትኩለት። አሁን እንግዲህ እንደምታዩት አምጥቷል። ቪዲዮም እዚህ ጋር ማግኘት ትችላላችሁ። እዚህ ጋር አርቲስት የሚለውን ቦታ በመግባት ከዘማሪው ጋር ተያያዥነት ያለው ሌሎችን ስራዎች ማግኘት ትችላላችሁ። በጣም የሚገርም አፕሊኬሽን ነው። ቀጥሎ ደግሞ ዘፈን ሰርች ማድረጉና አለማድረጉን ቼክ እናደርጋለን። አሁንም በዚህኛው ስልኬ ዘፈን ከፍታለሁ የዳዊት ጽጌ። አሁን በመቀጠል እዚህ ጋር እነካታለን ማለት ነው። ከዛ እናሰማዋለን። እንደምታዩት እንግዲህ ያው ሌሎችንም ሰርች እንዳደረገው ይሄኛውንም ወዲያው አምጥቶልኛል። እንደምታዩት ያው እዚህ ጋርም አስችሎሽ የሚለው ነበር ሰርች ያደረኩት። ያው እዚህ ጋርም እንደምታዩት አስችሎሽ የሚለው ነው ያመጣልኝ። ላይሬክሱም አለ እዚህ ጋር ላይሬክሱንም እኩል ከዘፈኑ እኩል ከምትከፍቱ ዘፈኑ እኩል ነው የሚሄደው። እዚህ ጋር ደግሞ ቪዲዮንም ማግኘት ትችላላችሁ። እዚህ ጋር ሪሌትድ የሚለው ሌሎች የአርቲስቱ ስራዎች ያመጣላችኋል ማለት ነው። በጣም የሚገርም አፕሊኬሽን ነው። አሁን ይሄን ሰርች አድርጋችሁ ያመጣላችሁን ዘፈን ማውረድ ከፈለጋችሁ እዚህ ጋር ቪዲዮ የምትለዋን እዚህ ጋር ተነኩታላችሁ። አሁን ወደ ዩቲዩብ ይወስዳችኋል። እና ምንድነው የምታረጉት? ርዕሱን እዚህ ጋር ኮፒ ማድረግ አለባችሁ። የምታዩት እዚህ ጋር ርዕስ ኮፒ አድርጋችሁ ቀጥሎም ከዛ ከዩቲዩብም ወይ ከቪዲሜት ማውረድ ትችላላችሁ። ይሄ በጣም ቀላል መንገድ ነው እና ይሄ በጣም ወሳኝ የሆነ አፕሊኬሽን ነው። ግዴታ ሊኖረን የሚገባ አፕሊኬሽን ነው። ብዙ ጊዜ ማናቃቸው ብዙ መዝሙሮች፣ ነሽዳ፣ ዘፈኖች ርዕሳቸውን ማናቃቸው ብዙ ጊዜ ያጋጥሙናል። እነሱን ደግሞ ለማግኘት ይሄ በጣም ወሳኝና ወሳኝ የሆነ አፕሊኬሽን ነው። የፈለጋችሁትን በቀላሉ የምታገኙበት አፕሊኬሽን ነው። ሌላኛው ደግሞ አፕሊኬሽን ልክ እንደ ሻዛም ያለ ተመሳሳይ የሆነ አፕሊኬሽን አለ። በጣም አሪፍ አፕሊኬሽን ነው። ተመሳሳይ ፊቸር ነው ያላቸው። ነገር ግን የትኛው እንደሚሻል መጨረሻ ላይ ነግራችኋለሁ። ይሄኛውም ሳውንዳውን የሚባለው ተመሳሳይ አፕሊኬሽን ነው። ይሄኛውም እንዴት እንደሚሰራ አሳያችኋለሁ። በመጀመሪያ ግን እንዴት እንደምታወርዱ ይሄኛው ፕሌይ ስቶር ላይ በቀላሉ ማግኘት ትችላላችሁ እና ይሄን አፕሊኬሽን ለማግኘት ቅድም እንዳልኳችሁ ቴሌግራም ቻናሌ ላይም አስቀምጥላችኋለሁ። እዛ በመግባት ማውረድ ትችላላችሁ። እንዲሁም የቴሌግራም ቻናሌ ሊንክ ከስር ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ እና ይሄን ደግሞ እንዴት እንደምትጭኑ አሳያችኋለሁ። በመጀመሪያ ፕሌይ ስቶር ትገባላችሁ። እንግዲህ ፕሌይ ስቶር ከገባችሁ በኋላ እዚህ ጋር ሰርች ባራው ላይ ሳውንድ ብላችሁ ትጽፋላችሁ።
ሳውንድ ዳውን ብላችሁ ሰርች ካረጋችሁ በኋላ ልክ እዚች ጋር እንደዚህ ያመጣላችኋል። ከዛ እሱን አንዴ ትነኩታላችሁ። በመነኩበት ሰዓት ልክ እንደዚህ ያመጣላችኋል። እኔ ጋር እዚች ጋር አፕዴት ነው ያለው። አፕዴት ስላላረኩት ነው። እናንተ ጋር ኢንስቶል ይላል። ኢንስቶል ማድረግ አለባችሁ። ልክ አፕሊኬሽኖች እንደዚህ አፕዴት በሚጠይቋችሁ ሰዓት አፕዴት ማድረግ አለባችሁ። ሌላ የተለየ ፊቸሮች አዳዲስ ፊቸሮች ስለሚጨምሩ አፕዴት ማድረግ አለባችሁ። ነገር ግን አሁን ለእናንተ ለማሳየት ስለሆነ ከዚህ በፊት ባወረኩት አፕሊኬሽን በመጀመሪያው ከዚህ በፊት በነበረው ቨርዥን አሳያችኋለሁ። እንግዲህ አፕሊኬሽኑ ሲወርድ ይሄን ይመስላል። ልክ ይሄም እንደ ሻዛም ተመሳሳይ ፊቸር ነው ብያችኋለሁ። እዚች ጋር በምትነኩበት ሰዓት እንደዚህ ያመጣላችኋል። ከዛ አለው ትሉታላችሁ። እንግዲህ ውስጡ ይሄን ይመስላል። ይሄም ውስጡ በጣም ደስ ይላል። ከሻዛም የበለጠ ሳቢ ነው ይሄኛው አፕሊኬሽን። ልክ እናንተ ሰርች ማድረግ ስትፈልጉ እዚች ጋር ያለችዋን ልክ ሻዛም ላይ ቀደም እንዳለው ሁኔታ ሻዛም ላይ እንዳለው እዚች ጋር ያለችዋን ትነኩታላችሁ። በመነኩበት ሰዓት እንግዲህ ልክ እንደዚህ ያመጣላችኋል። ከዛ ስከፍቱ እሱ መስማት ይጀምራል። የዚህ ሰዓት ነው እንግዲህ እናንተን የከፈታችሁት ነገር ሰርች ማድረግ የሚጀምረው። አሁን ዘፈን ከፍቼ አሳያችኋለሁ። በዚህኛው ስልኬ አሁን እስቲ ዘፈን ከፍቼ አሳያችኋለሁ። እንደምታዩት እንግዲህ በዚህኛው ስልኬ ከፍቼ ያለው ይሄን ከዛ አንዴ መንካት ነው። እንደምታዩት እንግዲህ በሚገርም ሁኔታ አምጥቶልኛል። እዚች ጋር እንደምታዩት ዳይሬክሱ ከዘፈኑ እኩል ይሄዳል። በጣም የሚገርም አፕሊኬሽን ነው። ይሄኛውም ልክ እንደ ሻዛም ሁሉ በጣም ደስ የሚሉ ፊቸሮች አሉት። እንደምታዩት እዚች ጋር ቀጥታ ማውረድ ከፈለጋችሁ እዚች ጋር የዩቲዩብ ምልክት አለው። እሱን በመነኩት ሰዓት ቀጥታ ወደ ዩቲዩብ ይወስዳችኋል። በዛ ማውረድ ትችላላችሁ። እንግዲህ ይሄኛውን እንግሊዘኛ ዘፈን ነው ሰርች ያደረኩበት። አማርኛ የሆኑትን መዝሙር፣ ዘፈን፣ ነሽዳ ሰርች እንደሚያደርግም ቼክ እናደርገዋለን። ቅድም የከፈትኳቸውን ደግሜ እከፍታለሁ። አሁን እስቲ ወደ ቀድሞ ነገር እንመለስ። የሚለው የኦርቶዶክስ መዝሙር ከፍታለሁ በዚህኛው። ከዛ እዚች ጋር አንዴ ነካለው። እንደምታዩት እንግዲህ ይሄን ቀደም ሻዛም አግኝቶት ነበር። ነገር ግን በሳውንድ ዳውን ማግኘት አልቻልኩም። ፈልጎ ሊያገኘው አልቻለም። እስቲ ሌሎችንም እንሞክራለን። እስቲ አሁን ደግሞ የዳዊት ጽጌን ከፍትላችኋለሁ። እንግዲህ እንደምታዩት የዳዊት ጽጌንም ፈልጎ አላገኘም። እስቲ አሁን ሁለት ይቀሩናል። ነሽዳና መዝሙር አለ። አሁን እስቲ ፕሮቴስታንት መዝሙር ከፍትለታለሁ። ሰርች አድርጎ እንደሚያመጣና እንደማያመጣ እናየዋለን። በዚህኛው ስልኬ እንግዲህ ከፍታለሁ። እንደምታዩት የኛውንም አላመጣልኝም። እስቲ የመጨረሻ ሙከራችን ነሽዳ ይሆናል። እስካሁን አማርኛ ምንም የአማርኛ ስራዎች ምንም አላመጣም። እስቲ አሁን ነሽዳ የመጨረሻ ሙከራችን ይሆናል። ነሽዳ ከፍቼ አሳያችኋለሁ። እንደምታዩት እንግዲህ ሁሉንም የአማርኛ ስራዎች አላመጣም ማለት ይቻላል። ይሄኛው አፕሊኬሽን እንግዲህ ከሻዛም ለየት የሚያደርገው ምንድነው? አብዛኛውን የአማርኛ ስራዎች አያመጣም ማለት ይቻላል። ነገር ግን አሁን ካሳያችሁ ውስጥ አላመጣም እንጂ የሚያመጣቸው አሉ። አብዛኛው የአማርኛ ስራዎች አያመጣም። አብዛኛውን የሚያመጣው ምንድነው? የአሜሪካና የአውሮፓ ሀገራቶችን ስራዎችን ነው የሚያመጣው። አብዛኛው የኢትዮጵያ ስራዎችን አያመጣም። እና እኔ ምንድነው እዚህ ጋር ምላችሁ ከሳውንድ ዳውን ይልቅ ሻዛምን የበለጠ እንድትጠቀሙ ነው የምመክራችሁ። አሪፍ አፕሊኬሽን ነው። ከሳውንድ ዳውን ይልቅ ይሄኛው ማንኛውም ስራ ቶሎ ፈልጎ ነው የሚያገኝላችሁ። ቅድም እንዳያችሁት እነዚህ አምስቱንም ስራዎች ፈልገን አግኝተናቸዋል በቀላሉ እና ሻዛም ተጠቀሙ የተሻለ ይሆናል። ዘፈኖቹ ላይ ድምጻቸው ያልተሰማው አንዳንድ ቪዲዮቹ ላይ ደግሞ ብለር የሆነው ኮፒራይት ስላላቸው ነው ብለርና ድምጻቸው ብለር ያረኩት እና እንዲሁም ድምጻቸውንም ያጠፋሁት ኮፒራይት ስላላቸው ነው። እንግዲህ የዛሬው ስራ ይሄን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሼር ማድረጋችሁን እንዳረሱ። በቀጣይ በሌላ ባሪፍ ስራ እስክንገናኝ ድረስ ሰላማችሁ ይብዛልኝ እያልኩ ከወዲሁ ሰናበታለሁ። ቻው ቻው።